ሰላም የዩቲዩብ ቤተሰቦች፣ እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ። ዛሬ እንግዲህ ፋሲካ ነው እና ከርዕሱ እንዳያችሁት እዚህ ያለን ኢትዮጵያውያን ፋሲካን እንዴት እንደምናሳልፍ የሚያሳይ ቭሎግ ሊሆን ነው እንግዲህ ይሄ ቭሎግ። እና እንደምታዩት ቻይና ምንም ነገር የለም። ሌላ እሁድ ነው እዚህ፣ ጀስት በቃ አናዘር እሁድ ነው እዚህ። እና እዚህ ያለን ኢትዮጵያውያን በጣም ትንሽ ኢትዮጵያውያንን 8-9 ብንሆን ነው። ከነሱ ጋር እንግዲህ ፋሲካን ዛሬ ልናሳልፍ ነው። ከዚህ በፊት አሳልፈናል ሌሎች በዓሎች፣ ግን እንደዚህኛው የሚሆን አይመስለኝም። እኔም በጣም ቢዚ ስለነበርኩኝ በስነ ስርዓት ቁጭ ብዬ ለሚሞሪ የሚሆን ነገር ሪኮርድ አድርጌ አላውቅም። እና ዛሬ እንደ ቭሎግም ነው እንደ ሚሞሪም ነው የሚሆነው። እና እስቲ ከኔ ጋር እንሁንና ያለውን ቫይብ እንዳለ ለማሳየት ሞክራለሁ። እንግዲህ አሁን ጀማ ወዳለበት ነው የሚሄደው፣ ኩኪ ያደርጋሉ የሆነ ቦታ፣ ከዛ ደግሞ የሆነ ቦታ ሄደን እንበላለን ማለት ነው። እንደዛ መሰለኝ ፕላኑ። እና እስቲ ከኔ ጋር ሆኑ፣ ዛሬ እሁድን ከኔ ጋር አሳልፉ። ኦልሞስት ይሄን ስለቀው ሰኞ ነው የሚሆነው፣ ግን ላሳያችሁ በቃ እዚህ ያለውን ቫይብ ተከተሉኝ። እዚህ ጋር የእንጀራ ሲቹዌሽን እየተካሄደ ነው። ወንድማችን እንግዲህ ኤክስፐርት ነው የዚህ ነገር። በኢየሱስ ያበደ ነው እኮ ሰርክሏ ይሰራል። ያውን ከሁለት ቀን በፊት ነው ከአንድ ቀን በፊት ምናምን የተዘጋጀ ነገር ነው፣ ልክ እንደ ኢትዮጵያ እንደሚዘጋጀው ማለት ነው። እና ዛሬ ያበደ ነው የሚሆነው። እዚህ ጋ ማለት ነው። ይሄው ስንት ነበር? ይሄን ማሽን የሚፈልግ ሰው ካለ የማል ገላጋይ ማሽን ነው የማል ምንም የሚያታግል ነገር ይሆናል ነው መሰለኝ። እና ፈጀ ነው ሽንኩርቱ ማለት ነው። ለምንድን ነው እንቁላሉ አረረ መሰለኝ ማለት ቀይስር ካለ እኔ ቀይስር ብላ ቀበለ ዶሮና ከዛ አልጫ ደግሞ ቀይስር ያለው ነው። አልጫ እየተሰራ አንተ ጨክነው ካሮት ይሄኛ ምንድ ያንተ ነው? ውጪ ጭራሽ በዓል ነው የማይመስለው። ከክላስ የሚወጡበት ሰዓት ነው መሰለኝ። ኦኬ እሑድ ነው። በዓል ይጫወታል። ይሄኛው ግን ትክክለኛ የኢትዮጵያ ቫይብ አለ። በቃ ለበዓል ትክክለኛ የኢትዮጵያ ቫይብ ለበዓል ማለት ነው። ሽታው በቃ ጋን ናገ። ይሄ ግን በዋነኝነት ሙያ ያለው አመሳሰል አመሳሰል ነው የሚባለው። የማማሰል መንገድ መንገድ ከግራ ወደ ቀኝ ራሱ ሙያ ያለው አየህ።
ከታች ደናይ ነው ለምሮም ዝቀው ሽታውን ማለት ነው ካን ኢማጂን በቃ ዝጋ ከዚህ ከጀን ከስለት አልቻው ደርሷል ኦሬዲ ተገነጣጣለች ሱፐር ማርኬት ላይ ተገነጣጣለች እስቲ እና የልጅ በጣም ባለሙያ ነው ባይ ዘ ዌይ ግን አይናፋር ነው ቪዲዮ ላይ መግባት አይፈልግም ከዛ ነው ከእጁ አይታችሁ ግን ማውጥ ስለላችሁ ዘ ዌይ ሂ ማማ ሲሆን ሃንድል የሚያደርግበት መንገድ ማለት ነው ዋው ብለናል አይበቃውም አሪን ተክተክ ትንሽ ስማ እውነቱ ነዋ ሲንተከተክም አመጣ እንዳለ ኪሽኑን ማለት ነው ማን የሚያጠለው ጥያቄ አፍዳችሁ የመጣችሁት አዎ አድርሰናል እንግዲህ ሙያችንን ማየት ትችላላችሁ አልጠፋም ቻይናም መተን ሙያችን አለ አልጠፋም እና ኮሜንት ላይ አስተያየታችሁ ስለዚህ ዶሮ ሽታውን ይኳን ኢማጅን ሽታውን ማለት ነው